سلام لنان تيهون اكزيابير تبارك يهون اكزيابير تبارك يهون ار اكزيابير يبارك نوال قواتشو يلي لن ود ما نور لم <سلام> يامت <سلام> او لسو لزال عالم كبر يون اللات كزمنو سايشنا تكنولوجي ادغتنا مدكت باللفا يسمي ملاك توش يجعل ما يبرهان ملاك توش بالدر رسوبت اوكت لمسارو لنازريتو يسوس كبر يون اللات اسكي لزيجي تاكبر جمبر اللات ስሜ ደስተዋትሮው ይባላሉሁ እዚሁ አዲስ አባ ነው የምኖረው አንድ ትልቅ ነገር ሆኖልኛል የዛሬ ስድስትር አካባቢ ወደ ነሐሴ አካባቢ ላይ በጌታ ፊት አድ ሀ አንድ ቀን ጾም ጸሎት ላይ ነበርኩኝ እና በጣም ክሪቲካል ለሆነ ኬዝ ነው ገጥሞኝ ነበረው አውሮፓ ውስጥ ጓደኛለችኝና ሀይዌይ ላይ ድራይቭ እያደረገች እያለች ድንገት ከዚህ ተደውሎ እናትች በመኪና ተገጨሽ ስትባል እሷም የያዘችው መኪና የያዘችና ገደል ውስጥ ገባች ማለት ነው በሃይዌ በጣም ኃይለኛ ግጭት ተጋጨች እና ኢሚዲትሊ አንስተው ወደ ሆስፒታል ወሰዷት ወደ አራት ወር አካባቢ ሆስፒታል ውስጥ አስተኛዋት ፎቶዎች አሉኝ ምናልባት አሁን ማሳየት ባይመችም እንዳለ ጭንቅላቷ ሰርጀሪ ተደርጎ ነበር ፊቷ ሰርጀሪ ተደርጎ ነበር ከዛም አልፎ ደግሞ ይሄ ሳይድ ላይ ያለው ኪድኒዋ ኦረዲ ቦታውን ለቆ ወርዷዋል ፌል አድጓዋል ተቆርጦ መውጣት አለበት ተባለ ብዙ ዶክተሮች ፕሮፌሰሮች ነበሩ ተሰበስቡ በዚህ ነገር ላይ ብዙ ከመክ በኋላ በኩል ያለውን ኩላሊቷን ረዲ ቆርጦ ወጡት ማለት ነው እና ፊቷ የነበረው ሰርጀሪዎች ወር በኋላ ወደ ማገገም መጣ ከአ ከሆስፒታል ቆይታ ያ ከመሆኑ በፊት ግን እኔ ወደ አንድ ቀን አካባቢ በጌታ ፊት ጸሎት ላይ ነበርኩኝ እግዚአብሔር ወይ እግዚአብሔርን ሰው ወደ ስድስት ጊዜ ሌሊት በህልሜ ወደ እኔ ያመጣል የተለያዩ ነገሮችን መልእክቶች ሲነግረኛ ያለው በህልሜ እየመጣ አብሬው ሳገለግል ያለው በህልሜ እየመጣ እየመጣና መጨረሻ ቀን ላይ ጌታ ጠየቅኩት ጌታ ሆይ በተደጋጋሚ ሄጄ ቸርች አላገኘሁትም እንዴት ነው ላገኘው የምችለው ስል ገስተውስ መሄድ እንዳለብኝ ጌታ ኮንፈርም አረጋኝ ታገኘዋለህ ሄዳለኝ ከዛ ቀጥታ ገስተውስ ሄድኩኝ እንደገበሁኝ መጀመሪያ ጥያቄው ይሄ ነበር ጓደኛዬን ከና ስሞ ከና አባቷ ነጠረው ሰላም ለማዮ ማነች አለኝ እንደው ከሷ ላይ በአባቷ ባለማዮ በኩል የመጣ የሞት መንፈስ ተሰብረዋል የሞት አዋጅ ተሽረዋል አለኝ ሌላውን ነገር ምንም ማን ነገርኩትም አሜን ብዬ ተቀበልኩኝ እና ብዙ ትንቢቶችን ነገረኝና ከዛ በኋላ ወጣሁን ለሷ ደውዬ ነገር ኳት እንዲንዲዲ እግዚአብሔር እንዲ አድርጓል ኦረዲ ክሏሊትች ተፈውሷል እግዚአብሔር ተናግሯል በእግዚአብሔር ሰው ብኩል የሚል መልእክት ነገር እና ያው ለማመንሚ ከብድ ነው ኦረዲ ተወቶ ተቆርጦ ወጥቶ ያለቀለት ነገር ላይ በሰው አይምሮ ይሄ ይሆናል ተብሎ አይታሰብም በሰው አይምሮ ለማሰብም ራሱ ከባድ ነው እንኳን በእኔ ና በእናንተ አይምሮ ተማሪ ብለው ከፍተኛ ሌብል ላይ ባሉ በፕሮፌሰሮች ደረጃ ላይ ይሄ አነጋጋሪ ነገር ነበርና ከአራት ወር ሰርጀሪው ከአራት ወር በኋላ ቼክፕ ነበር ተመልሰ ሄደች ማለት ነው ለጭንቅላቷ ሰርጀሪ ተደርጎ ስለነበረ እና ድጋሚ አልትራሳውንድ ስትገባ መጀመሪያ ይሄ ሌፍት ሳይድ አለው ክድኒ ተቆርጦ ወጥቷል ብያቸዋለሁ እና ከአልትራሳውንድ ላይ ሲታይ ሁለቱም ኩላሊቶች ይታያሉ አረጫኋቸው አሜን ፐሉባካቸው ኢየሱስ ያድናል እና ሁለቱም ኩላሊቶች ይታያሉ እና በጣም ግራ ተጋቦ የነበሩ መጀመሪያ ፕሮፌሰር ነው እንደውም ሰርጀ ትሪትመንቷን ሜዲካል ትሪትመንት ዋንስ ነበረው በሆነው ነገር በጣም ግራ ተጋቦ ጀርመን ውስጥ ነው እንዴ ስራውን አቆመና ምንድነው ተፈጠረው ብሎ ከእሷ ጋር ቁጭ ብሎ ማውራጅ ጀመረ እንዴት ሊሆን የማይችል ይሄ እኮ አምብሊቨብል ለሆነ ነገር ነው እንዴት ሊሆን ይችላል የሚል ነገር ጠየቃትና በኋላ ያው እንደዚህ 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 ኢትዮጵያ ውስጥ እንደዚህ ተጸልዮ ላይ ነበረ ምናልባት ይሄ እግዚአብሔር ይችላል እባካችሁ ክብር ለጌታ እና እግዚአብሔር ይችላል እንግዲህ ይሄን አደረገው እግዚአብሔር ነው ብለ መለሰችላቸው እግዚአብሔር በጣም ድንቅና በጣም ተአምር ለበሰው አይምሮ በዚህ በሰራት አይምሮ ልታሰብ ከምችለው በላይ የሆነ ነገር አድርጎልኛል ዮሐንስ ወንጌል ምዕራፍ 1አ ቁጥር ላይ እንደዚህ የሚል ቃል አለ እውነት እውነት ላአለሁ ያደረኩትን እያደርጋል ደግሞም ከዚህ የሚበልጥን ነገር እያደርጋልና ይላል ይህንን ቃል አነበብኩኝ አመንኩኝ ምናልባት 1 3ስት አመት በዚህ ቃል ላይ የሚጸልበት ነገር የዚህ የቃሉ ጉልበት አገልግሎት ላይ ሲገለጥ አይቻለሁ የዚህ እኔ ካደረግኩት በላይ ያደርጋል የሚለው የዚህ የቃል ምስጠር ስንቶቻችሁ እንደሚገባችሁ አላውቅምና እኔ የሚገባኝ ነገር ስላለ በዚህ በምድራችን ላይ እስካሁን ካየኋቸው በአገልግሎት ዘመኔ ካየኋቸው በምድር በዚህ እግዚአብሔር በሰጠኝ እድሜ ካየኋቸው የዚህን ቃል እውነታና ትክክል በአፖስትል አገልግሎት አይቻለሁ እግዚአብሔርን ስለአፖስትል ፖስትል ሌላው አንድ ነገር መናገር ፈልጋለሁ እግዚአብሔር ይህንን እድል ከሰጠኛ አይቀሬ እባካችን በምድራችን ላይ ይህ የእግዚአብሔር ባሪያ እግዚአብሔር ለምድርቱ በረከት አድርጎ ለትውልድ በረከት አድርጎ ለነገስታቶችን ቆቅለች በረከት አድርጎ የብዙ ዘመናት ጥያቄዎቻችን የጀመረበት የእግዚአብሔር ባሪያው ነውና ከሱ ሀሳብና ከሱ ዓላማ ከሱ ራእይ ጋር ተስማምተን ብንሰራ እርግጠኛ ሆኜ ነግራችኋለሁ በኢትዮጵያ ምድር ላይ የምልገለጡ ያሉ ትላልቅ ነገሮች አሉ። ይህንን የእግዚአብሔር ሰው አንክፈው በእሱ ላይ በክፋት እጃችንን አናንሳ አንደ በቶቻችንን በክፋት አንክፈት በምላስ ጦር እሱን ለመግደል አንነሳ እውነተኛ የእግዚአብሔር እጅ ያለበት ሰው ነው እውነተኛ የእግዚአብሔር አገልጋይ ነው ከራሱ ይልቅ ለሌላው ክብር የሚኖር ነው ከራሱ ይልቅ ለሌላው ጥቅም የሚኖር ነው የራሱን ማንነት ጥሎ ለሌላው ህይወቱን የሚያካፍል እውነተኛ የክርስቶስ ኢየሱስ ተምሳሌት ነው እኔ ብዙ አገልጋዮችን አይቻለሁ ትክክለኛ የክርስቶስን ባህሪ ግን አፖስቶል ህይወት ላይ አይቻለሁ ትክክለኛ ብዙ ትልልቅ አገልጋዮችን አቃለሁ ከብዙዎች ጋር ቀርብ ያቃለሁ እውነት በእግዚአብሔር መንፈስ በእግዚአብሔር ፍትያው እግዚአብሔር መሰክሬ ነው እናገራለሁ የክርስቶስን ትክክለኛ ማንነት የክርስቶስን ትክክለኛ ስብዕና አይደንቲቲውን ያየሁት በማን ነው ብትሉኝ በአንድና አንድ በአፖስቶል ውስጥ ይሄንን አይቻለሁ ስለ አፖስቶልን የሰጠን ጌታ ለዘላለም የተባረከ ይሁን እግዚአብሔርን አመስግኑልኝ ከዚህ በላይ እልልታ ባለ ጌታ ይገባዋል ጌታ ኢየሱስ ስሙ ለዘላለም ይባረክ እኛም ደስታን ተካፍለናል በጣም ደስ ብሎናል የሚገርም ነው ማለት ቅድም ተናግራል እጅግ በጣም ከሰው አይምሮ በላይ የሆነ ነገር ነው እና የእግዚአብሔር ሰው ወደ ገዝታውስ በምሪት ከገባህ በኋላ በስምና ባድራሻ አንተንም ቤተሰብህንም እጮኛህንም ጠርቶ ከተናገረ በኋላ ግን አንተ የነገርከው ነገር የለም ሞት አይሆንም የአባቷ ቤት መርገም ተሰብሯል ግን አዲስ ኩላሊቲ ይሰጣታል ሲል ለአንተ ራሱ ለማመን ከባድ እንደነበረና ወተደውለ ሰት ነግራት እሷ ራሱ ፌዝ እንደሆነባት ነው ማለት ቀልድ እንደሆነ ነው ያወራችህ ግን እግዚአብሔር ጊዜውን ጠበቀና በቃሉ ታማኝ ነው ልክ አራተኛ ወር ላይ አዲስ ኩላሊት በቀለላት በዛ ሰዓት ያወራችህ ነገር ነበር እስቲ ስሜቷን ትንሽ ንገረን በእርግጥ በዛ ሰዓት ላይ ለመናገር ቃል አጥሯት ነበር ከአንደ በቷ የሚወጣው በእርግጥ እግዚአብሔር ይችላል ለሚል ቃልና ለቅሶ ነበር ሌላ መናገር አልቻለችም ምክንያቱም በእሷ ይምረው አይደለም ቀደም እንደነገርኳችሁ ለተማሩ ለፕሮፌሰሮች አይምሮ እንኳን የሚመጥን ሰውን ከዛ ያለፈ ነገር ስለነበረ የምትናገር ቃል አልነበራትም አንድ ነገር እግዚአብሔር በርግጥ ችለዋል አሳይቶኛል የሚልና ለቅሶ ነበር እነዚህ ሶስት ነገሮች ነበሩ የነበሩት የሚገርም ነው እዚጋ አንዴላቋርጥ በመጀመሪያ ያዩ ዶክተሮችና ፕሮፌሰሮች ናቸው ኩላሊቷን ቆርጠብ ያወጡት ኔክስት ግን የኩላሊቱን መኖርና እንደ አዲስ መብቀል እነሱ ራሳቸው ናቸው የመሰከሩላት አው እነሱ ራሳቸው ናቸው እስፔሻሊ ከነዛ ውስጥ አንደኛው የግል ዶክተሯ አለ እና ያው ሰርጀሪ ወተደደረገችበት ለቼክፕ ቀጠረ ነበራት በቀጠሯ ነው ተመልሰ የሄደችው ስትሄድው አሁን የነገርኳችሁ ነገር ከሰው አይምሮ በላይ የሆነ ነገር እግዚአብሔር አድርጎ ሲያዩ በጣም አምዝዶ ነው ግራ ተጋብቶ አንብሊቨብል በጣም የሚቀልሱበት ቃል እንዳልነበራቸው ነው እኔ የሰማሁት ኢየሱስ ያድናል በመጨረሻ አንድ ነገር እንድትናገር የምፈልገው ይህን ሶሻል ሚዲያ ይህን ጂሰስ ወንደርፉል ቴሌቪዥን ኔትወርክ በአለም ዙሪያ ሁሉ ሆነው የሚያዩ ሰዎች አሉ በከባድና ቀላል በሽታ መድኒት በሚገኝለትና ሊገኝ በማይችል ሁኔታ በቤታቸው በብዙ ስርዓት ውስጥ ያሉ ሰዎች አሉ እንግዲህ አንተ ኢትዮጵያ አዲስ አበባ ላይ ሆነ የወጣ ቃል ጀርመን አገር ሄዶ የጓደኛህን ኩላሊት አዲስ አድርጎ ማብቀል የቻለው ይሄ ቃል አለምን ሁሉ ሊደርስ እንደሚችል ካመንክ ይህን ሚዲያ ለሚያዩ ሰዎች ምን መልእክታለህ እኔ አንድ ነገር እላለሁ እንዳልከው እኔም ብዙ ጊዜ የሶሻል ሚዲያ ተጠቃሚ ነኝና ብዙ ማያቸው ነገሮች አሉ በግሌ ልቤን የሚያደማቸው በጣም ማዝንባቸው እውነት እነዚህ የእግዚአብሔር ሰዎች ናቸው ወይ በእውነት እነዚህ ግን የሚያገለግሉት እግዚአብሔር ነው ወይ ብዬ ለራሴ ጥያቄ የሚሆንባቸው በጣም ምድራችን ላይ ስመጥር የሆኑ ሰዎች አሉ አንድ ነገር እነግራቸዋለሁ እና እባካችሁን ዳር ላይ ሆናችሁ ሳታዩ ከመናገር ማየት ማመን እዚህ ያለውን የእግዚአብሔርን እጅ መታችሁ ብታዩ እርግጠኛ ነኝ በተናገራችሁበት ንግግሮቻችሁ ላይ በእግዚአብሔር ፍትንሳ እንደምትገቡ አልጠራጠረም እና እግዚአብሔር አንድ ነገር እናገራለሁ ከዚህ ውጪ ደግሞ ሌላ እግዚአብሔር በምድራችን ላይ በጣም ብዙ ሰው እያለቀ ነው ስፔሻሊ በካንሰር በሽታ እግዚአብሔር ይህንን ባሪያውን በዚህ ነገር ላይ ቀብቶ በጣም እየሰራ እንዳለ ያያየው ነው ቅድመ ነገርኳቸው የዛሬ ስድስት ወር ገስተው እንጂ ቅዳሜ ለት ገስተውስ ስነበርኩኝ ከሱ ጋርና ጊዜ ሶስተኛ ጊዜ ነው ተመልሽ የመጠሁት ምክንያቱም የተጠቀምኩ ነው ተመልሽ የመጠሁት እሱ ያየሁት ያየሁት ፍቅር ያየሁት ጸጋ ያየሁት ሀይል ስላለ እብን ጥያቄ እንኳን ባይኖረኝ ገስተው ስገብቼ እንደው ሰላም ብዬው ቢወጣ ብዬ ሶስተኛ ጊዜ ነው ተመልሽ የመጠሁት ምን እና እዛ ስፍራ ላይ አንድ ነገር ሲሆን አይነበር ገና እንደገባ ወደ ሶስት ሰዎች ነው በካንሰር የታዙ ሁለት ሰዎች ወደ አይቪ ላይ የተያዙ ሰዎች እንዲሁ ገና ልጸልይ ወደ አዳራሽ ሲገባ ገዝተው ስላይ ከዚሁ ሶስት ሰዎች በካንሰር ሁለት ሰዎች በኤችይቪ ያላቸው እግዚአብሔር ዛሬ ታምር አደርግላቸዋለሁ ስል ያየው እየሰማው ነበር እንዳላቸውም ደግሞ ገብተው ተፈውሰው ወጥተው ለእኛ ሲነግሩን ነበር እና በምድርቱ ላይ ከሰው አይምሮ በላይ የሆነ ብዙዎች በካንሰር በሽታ በኤችይቪ ያለቃቸዋለ በየጓዳው ያላችሁ ሰዎች አለች በመድኒት የምትቸገሩ ሰዎች አላችሁ ይህሀደ ነው ስለዚህ አንድ ነገር ይነግራችኋለሁ ወደዚህ ስፍራ ይጋብዛቸዋለሁ ያለ ብር ያለ ድካም አውሮፓ አሜሪካ ካናዳ ሳተዶ ሄዳችሁ መፈወስ ያልቻላችሁበትን ነገር እግዚአብሔር በባሪያ ውስጥ አልፎ ብዙዎች ትውልድን እየፈተ ስለሆነ ብዙዎችን ነፃ እያወጠ ስለሆነ መጣችሁ ይህንን ጸጋ በነፃ እንድትካፈሉ እባካችሁን ወደዚህ እጋብዛችኋለሁ ከዚህ ባሻገር ደግሞ በሶሻል ሚዲያ ላይ ያልሆነ ንግግሮችን የምትናገሩ አፖስትን ላይ ያልሆነ ጽሁፎችን የምትጽፉ በውሸት ወጥታችሁ ለዩቱብ ገንዘብ ብላችሁ ዩቱብ ላይ ገንዘብ ለማግኘት ብላችሁ ክፍል አንድ ክፍል ሁለት ክፍል ሶስት እያላችሁ የምትናገሩ እባካችሁን ምናልባት ከእግዚአብሔር ጋር እየተጣላችሁ ተገኝታችሁ እንዳትጠቁ ወደ እግዚአብሔር ተመለሱ እግዚአብሔር ይቅርላችኋል ባሪያው ትክክለኛ ከእግዚአብሔር ዘንድ ለዘመናት እግዚአብሔር በምድርቱ ላይ ሰው ስጠን ብለን ብዙ ጮህናል ሰው ስጠን ብዙ ጸልየናል ለምድርቱ በረከት የሚሆን ለምድርቱ ፈውስ የሚሆን እንደ ሳሙኤል ያለ አንድ ሰው እኔ በኔ እድሜ ሁሉ ሲጸለኝ ነው የማውቀው ይሄ የጸሎታችን መልስ ስለሆነ ስለዚህ እባካቸውን አልባሌ ንግግሮችን ከመጽሐፍና ከመናገር እንድትቆጠቡ በጌታ ፍቅር እለምናችኋለሁ ኑና እዩ የበረከቱ ተካፋይ ሆኖው እናንተንም እግዚአብሔር ይባርካችላለሁ አሜን ጌታ እየሶስ ፈውሰን ያጽና ለዘላለም ተባረክ